በማያ ሚዲያ የልብ ወግ ፕሮግራም ላይ ከጓደኛዋ አርቲስት ማርታ ጋር ቀርባ የነበረችው ታዋቂዋና ዝነኛዋ አዲስ ዓለም ጌታነህ ስለ ፍቅር ህይወቷ በግልጽ አውርታታለች። ገዳም ድረስ የወሰዳት ያልተሳካ የፍቅር ግንኙነትን በሰፊው በእንባ ታጅባ ምንም ሳይቀር አጋርታናለች። እኛም ይህንን የአመቱ አሳዛኝና አነጋጋሪ የፍቅር ታሪክ ልጁ ማን እንደሆነ እንደዚሁም ስላሳለፉት ጊዜና አሁን ስላሉበት ሁኔታ መረጃ ይዘናል። እስከ መጨረሻው ድረስ አብረን እንሁን። አዲስ ዓለም እንደምትለው ስንገናኝ እንዳገባ አልነገረኝም። ነገር ግን አንድ ቀን የሆነ ነገር እነግርሻለሁ ይለኝ ነበር ብላለች። በኮሮና ሰዓት ባለ ትዳር መሆኑን አወቅኩኝ። ብዙ ጊዜ አብረን ካሳለፍን በኋላ አንድ ቀን እሱን በስልክ አውርቼው እንደዘጋሁት ስልኬ ላይ በቴሌግራም ፎቶ ተላከልኝ። ከዛ በኋላ የሆነውን ለማመን ይከብዳል። መቆም እስከሚያቅተኝ ድረስ ተንቀጠቀጥኩኝ። በሰዓቱ ራሴን አላቆም ነበር። ከዛም እንደምንም ብዬ ራሴን ካረጋጋው በኋላ ስንገናኝ ስልኩን ማየት ጀመርኩ ትላለች። ስልኩን ስመለከት የሴቶችን ስልክ በወንድ ስም ሴቭ አድርጓል። አዲስ ዓለም እንደምትለው ስንገናኝ መጀመሪያ እንዳገባ አልነገረኝም። ከዛ በኋላ ህይወቴ ተመሰቃቀለ፣ ድብርት ውስጥ ገባው። እስከ ገዳም ድረስ ጓደኞቼ ይዘውኝ ሄደዋል። ለምን እንዳገባ ሳትነግረኝ ብዬ ስጠይቀው አይ አንድ ቀን የምነግርሽ ነገር አለ ያልኩሽ እኮ ይሄ ነው አለኝ ስትል መልሳለች። ካንቺ ጋር ከመገናኘታችን ከአንድ አመት በፊት ተለያይተናል። አሁን ከሷ ጋር ምንም አይነት ግንኙነት የለኝም ሲልም አስረዳኝ ትላለች። ልጁ እንግዲህ ከኢትዮጵያ ውጪ እንደሚኖርና ስሙም ናቲ እንደሚባል አውቀናል። ሌላ የገረመኝ ነገር አዲስ ዓለም ስትናገር አብረን እናድር ነበር ብላለች። ተቃቅፈን ያው ፍቅረኛሞች በነበሩ ሰዓት ማለት ነው። ነገር ግን በሚገርም ሁኔታ ተቃቅፈን እንተኛለን እንጂ ሌላ ነገር አድርገን አናቅም ስትል ተደምጣለች። ይህ ንግግሯ ብዙዎችን ግራ አጋብቷል። እንዴት እስከ ዛሬ ድረስ አብረው እየተኙ በሚገናኙበት ሰዓት ግንኙነት አላደረጉም የሚለው ያው የብዙዎቻችን ጥያቄ ሆኗል። ለማንኛውም እሷ ያለችው እንደዚህ ነው። አዲስ ዓለም እንደምትለው ከብዙ ድካምና ጸሎት በኋላ እየረሳሁት ነው ብላለች። በተለይ ውጭ ሀገር ለሚኖሩ ወገኖቿ፣ ሴት እህቶቿ የዚህ አይነት የርቀት ፍቅር ብዙ ጊዜ እንደሚፈትናቸው ተናግራ፣ በተለይ ደግሞ አረብ ሀገር የሚገኙ ሴት እህቶቻችን ለዚህ አይነት አደጋ በጣም የተጋለጡ እንደሆኑ አስረድታ፣ ብዙ ታሪኮች እንደ አይነት ታሪኮች ከዚህ በፊት ፊልምም ላይ ተሰማ እንደነበረ ሰውም ሲያወራ ተሰማ እንደነበረ፣ ነገር ግን ያው ከመሷ ላይ ከመድረሱ በፊት ምንም አይነት ስሜት አይሰጣትም ነበር። ያለው ሁኔታ በጣም ምን ያለ እንደሚጎዳ ስለተመለከትኩትኝ ብዙ ጊዜ እኒህ በርቀት ፍቅር ያላችሁ ሴት እህቶቻችን በጣም እንድትጠነቀቁ መልእክቷንም አስተላልፋለች። በተለይ ከዚህ በኋላ ወንድ ልጅን ለማመን በጣም እንደሚከብዳት ተናግራለች። ብዙዎቻችን እንደ አይነት ታሪክ ስንሰማ አድገናል። አሁን እየሰማን ነው፣ ወደፊትም እንሰማለን። እኔ የምለው ምንድነው ፈጣሪ ከዚህ አይነት ነገር ይጠብቅ። በተቻለን መጠን ሁል ጊዜም ቢሆን መልካም ለማድረግ እንጣር። ለምን ዛሬ የሆነች ነገር ሰውን ካደረግን ነገ በእኛ ላይ ይደርሳል። እኔ የምለው እሱን ነው እንጂ ሰው ተጠንቅቆ፣ ኦፍኮርስ ከተጠነቀቅን የተወሰነም ቢሆን ራሳችንም ማዳን እንችላለን። ነገር ግን ሰው ልጅ በጣም አደገኛ ነው። ለብዙ ጊዜ ሳይታወቅ ማንነቱን ሳይገልጽ መኖር ይችላል። እንደ አይነት ነገሮች
ሲደርሱ ነው እንጂ ሲወሩ ብዙም አይገቡንም። እና የአዲስ ዓለም አይነት እንግዲህ ህይወት ውስጥ ያላችሁ የደረሰባችሁ ወገኖቼ አይዟችሁ፣ ፈጣሪ ደግሞ ከዛ በላይ ጥፍ አድርጎ ይከፍላችኋል ብዬ ነው ማምነው። ለአዲስ ዓለምም እንደዛው እርግጠኛ ነኝ። ከቃለ መጠይቅሽ ማያ ሚዲያ ላይ ቀርበሽ ያደረግሽው ቃለ መጠይቅ ላይ እንደሰማሁሽ ፍጹም ፍጹም ግልጽና እውነተኛ ሰው ተመስኛለሽ። ጣም አድንቄሻለሁ። ራስሽን አጋልጠሽ መጥተሽ ይህን ሁሉ የውስጥ ስሜትሽን ሰው እንዲማረበት ሼር በማድረግሽ እርግጠኛ ነኝ። ፈጣሪ ደግሞ ላንቺ ያዘጋጀው ይኖራል። ያ ሰው ደግሞ በደንብ አድርጎ እንደሚክስሽ አልጠራጠርም። እስቲ በጉዳዩ ላይ እንወያይ። እንደዚህ አይነት ህይወት ውስጥ የገባችሁ ገብታችሁ ወጣችሁ ካላችሁ ሀሳባችሁን ጻፉልኝ፣ እንወያይበት። ወደሚቀጥለው መረጃ ወስዳችኋለሁ። ዛሬ ትንሽዬ የሰዓት አደጋ በአዲስ አበባ አጋጥማ ነበረ። እንዳትደናገጡ፣ ሀገሪቷ ያለችበት ሁኔታ ያው ትንሽ አስቸጋሪ ስለሆነ። ምንድን ነው ጉዳዩ? በአዲስ ከተማ ክፍለ ከተማ መሳለሚያ እህል በረንዳ አካባቢ የእሳት አደጋ ደርሷል። አማኑኤል ጸጋ ህንፃ ላይ እንደሆነ ታውቋል። የእሳት አደጋውን ለመቆጣጠርና ወደ ሌሎች እንዳይዛመት የእሳትና ድንገተኛ አገልግሎት ባለሙያዎች፣ የፖሊስ አባላትና የአካባቢ ወጣቶች እየተረባረቡ ይገኛሉ። የእሳት አደጋ መንስኤው በንብረት ላይ የደረሰውን ጉዳትና ተያያዥ ጉዳዮች በቀጣይ እንደሚገልጽ የአዲስ አበባ ከተማ አስተዳደር አስታውቋል። ከጦርነቱ ጋር ምንም የሚያገናኘው ነገር የለም፣ ለጥንቃቄ ያህል እናሳውቃችሁ ብለን ነው። ወደሚቀጥለው መረጃ ወስዳችኋለሁ። ሰሞኑን እንግዲህ ይህ በምስሉ ላይ የምታዩት ህፃን ልጅ የአራት ወር ህፃን ልጅ ባህራን ያሬድ ይባላል። የልብ ህመም አጋጥሞት ወደ ውጭ ሀገር ሄዶ በፍጥነት መታከም አለበት ተብሎ ነበር። በዚህም ምክንያት የተለያዩ አካውንቶች ተከፍተው እርዳታ እየተሰበሰበ ነበረ። በዚች በታዋቂዋ ጋዜጠኛ በፋና ጋዜጠኛዋም አማካኝነት ይሄ ቪዲዮ ተሰርቶ ተለቆ ነበር። ዛሬ ግን በጣም ደስ የሚል ሰበር መረጃ አለ። በዚህ ዙሪያ ላይ ከሚድሮክ እየሰማ ነው። ከሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ባህራን ያሬድን ከኢትዮጵያ ውጪ የሚካሄደውን ሕክምና ሙሉ ወጪ እንደሚሸፍኑ አስታውቀዋል። አቶ ጀማል አህመድ የገቢ ማሰባሰቢያ ከሚያከናውኑ አካላት ጋር ባደረጉት የመረጃ ልውውጥ ባህራን ያሬድ ወደ ህንድ ሀገር ሄዶ ሕክምናውን ለማከናወን የሚያስፈልገውን ሙሉ ወጪ በሚድሮክ ኢንቨስትመንት ግሩፕ ስም እንደሚሸፍኑ አረጋግጠውልናል ብለዋል። አቶ ጀማል በአሁኑ ሰዓት ባህራን ያሬድ በፍጥነት ወደ ህንድ ሀገር ሄዶ ህክምናውን እንዲያገኝ የሚያስችሉ ቅድመ ሁኔታዎች ተጀምረዋል። የህክምና ተቋማት የመምረጥ፣ ከህክምና ባለሙያዎች ጋር የመገናኘት፣ ስለ ቀዶ ጥገናው መረጃዎች መለዋወጥ እና መሰል አስፈላጊ ቅድመ ሁኔታዎች ተጠናቀዋል። በቀጣይ የሚከናወኑ ተግባራትም በቅደም ተከተል የምናሳውቅ ይሆናል ይላል። አቶ ጀማል አህመድ ህይወቱ በስጋት ላይ ያለን ህፃን ለመርዳት ላሳዩት መልካምነት፣ ቀና ትብብርና ትህትና በህፃን ባህራን ያሬድ ስም ከልብ እናመሰግናለን ብለዋል። ውድ ኢትዮጵያውያን የባህራን ያሬድን ጉዳይ እንደ ራሳችሁ ጉዳይ በመውሰድ በሀገር ውስጥም ሆነ በውጭ ሀገር በገንዘብ በሀሳብ በጸሎት በማስተባበር ላገዛችሁን ሁሉ ልባዊ ምስጋናችን ይድረሳችሁ። ባህራንን እናድን ብለን ገቢ ማሰባሰቢያ ስንጀምር እናንተ ኢትዮጵያውያን አምነን ነው። ካመንነው እምነት አንድም የጎደለብን የለም። በገንዘብ በእውቀት በሀሳብና በማስተባበር ባህራንን የራሳችሁ ልጅ አድርጋችሁታልና ደስታችን ወደር የለውም፣ ምስጋናችንም ገደብ የለውም ብለዋል። በቀጣይም በሀገር ውስጥ ባንክና በጎፈንድሚ የተሰበሰበውን ገንዘብ በይፋ የምናሳውቅ ሲሆን የባህራን ወላጅ የሆኑት ያሬድ መላኩና ቤተልሔም መለሰ በልጃቸው ስም የተሰበሰበውን ገንዘብ ለበጎ አድራጎት የማዋል እቅድ አላቸው። ይህን የበጎ አድራጎት ተግባር ምንነት፣ አካሄድና አተገባበር ላይ በቀጥታ ሙሉ መረጃ የምንሰጥ ይሆናል ይላል። ከልብ እናመሰግናለን ይላል። ባህራን እንግዲህ ሙሉ ወጪውን በሚድሮክ ኃላፊ አማካኝነት ተሸፍኖለት በቅርቡ ወደ ህንድ ሄዶ እንግዲህ ህክምናውን ያደርጋል ማለት ነው።
ለሳቱ ያዝንላችሁ መረጃዎች እነዚህ ነበሩ። አዲስ አውቶች ነን። ሼር ሰብስክራይብ ላይክ በማድረግኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ በሰላም በጤና ቆዩኝ። ሀገራችንን ሰላም ያድርግልን። ኢትዮጵያ ለዘላለም ትኑር።